ጠራሃ ያለው 190 ነው ያለኝ። ዋጋቸው አንድ ነው። ይሄም 190 ነው ያለኝ። በተለያየ ከለር በተለያየ ዲዛይን በቀይ ከለር አለ። አቤት እናትነት ሚስጥሩ ረቂቅ ወላጅ የሌለበት ፍቅሩ የማያልቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ እህቶች? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እያላችሁበት የአላህ ሰላም እዝነት በረከት አይላችሁ። ኢትዮጵያ ሀገራችንንም አላህ ሰላም ያደርግልን፣ ወገኖቻችንን አላህ ይጠብቃቸው። በቃ አላህ ከፈተናው በቃ አላህ ይበላቸው። በሰላም ወደ ሀገራቸው ተመልሰው በሰላም የሚኖሩ አላህ ያደርጋቸው። ተፈናቃዮችንም እንሻላ የዛሬ ቪዲዮ የሚሆነው ውድህቶች ቆንጆ ቆንጆ ጀለቢያ ለሰርግ እንዲሁም ደግሞ ለሙናሰባ የሚሆን ቆንጆ ቆንጆ ጀለቢያዎችን ነው ከነዋጋቸው የምናየው። ቦታው የምታገኙበት ቦታ ጅዳ ነው። ከጅዳ ነው ጅዳ መሄድ የምችሉ መካ ሆናችሁ ጅዳ መሄድ የምችሉ ቦታውን እነግራችኋለሁ፣ ትገዛላችሁ። ቁጥርም አስቀምጥላችኋለሁ፣ ደውላችሁ ማናገር ትችላላችሁ። ዋጋውንም እንደዚሁ ደግሞ አስቀምጥላችኋለሁኝ። ሄዳችሁ ከገዛችሁም እንሻላ ብዙም ከገዛችሁ ይቀንሱላችኋል ማለት ነው እንሻላ። ይህ የምታዩት ማሻላ 115 ይህ ትንሽ ወደድ ይላል። ከዛንኛው 190 ነው ያለኝ። ይሄ 115 ሪያል በጣም ደስ የሚሉ ጀለቢያዎች አሉ ማሻአላ። ይሄም 190 ነው ያለኝ። ጠራሃ ያለው 190 ነው ያለኝ። ዋጋቸው አንድ ነው። ይሄም 190 ነው ያለኝ። በተለያየ ከለር በተለያየ ዲዛይን በቀይ ከለር አለ። ማሻአላ በርከት
ተከፍትላችሁ ከገዛችሁ ተሰባስባችሁ በጣም ይቀንስላችኋል። ይህ የምታዩት ደግሞ 130 ነው። ማሻአላ ሁለት አይነት ካለር ይህ የምታው ደግሞ 140 ነው። እዚ መካ ራሱ እንደዚህ አይነት 140 ገዝተናል። ቆንጆ ቆንጆ ጀለብያዎች አሉ ከነ ጠራሃቸው። ከፈለጋችሁ ትንሽ ወደድ ይላል እንጂ በጣም አሪፍ ነው። ማሻአላ ቆንጆ ያለ ጠራሃም ከፈለጋችሁ ዋጋው ዝቅ ይላል። ተከራክራችሁ መግዛት ትችላላችሁ። ሱቅ ባበ ሸሪፍ ጅዳ ባበ ሸሪፍ ነው ቦታቸው። ኢንሻአላ ስልክ ቁጥር አስቀምጥላችኋለሁ። ፈራሻ መግሪቢ